ሰላም የተከበራችሁ የሙday ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በእያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ 7 ጠቃሚ ነገሮችን አከታትዬ ወደ እናንተ አደርሳችኋለሁ። የማደርሳችሁ ሐሳቦች ደግሞ ምንድናቸው? ለህይወታችን በተለይም ደግሞ ለእህቶቻችን ይጠቅማሉ ብዬ የማሰባቸው ናቸው። በተለይም በስደት የምትገኙ እህቶቻችን እነዚህ ነገሮች ብታደርጉና ብትጠቀሟቸው መልካም ነው የሚል ሐሳብ አለኝ። ትልቁ ነገር እንግዲህ ሰው በስደት ሲሆን ትልቁ ነገር ራሱን መምሰል ነው። ለምንድነው ወደ ስደት የሄደው? ለምንድነው ይሄን ስራ የሚሰራው የሚለው ነገር ራሱን አይቶ ራሱን መምሰል አለበት የሚል ሐሳብ አለ። ሰዎች ራሳችንን እንዳንመስል በአንድም በሌላ መልኩ ሊፈልጉ ይችላሉ። ነገር ግን እኛ ራሳችንን ከመሆን ወደ ኋላ ማለት የለብንም የሚል ሐሳብ አለ። ራሳችንን በመሆናችን የማይወዱ ሰው ካሉ እነዚህ ሰዎች የኛ ጠላቶች ናቸው ወይም ደግሞ እኛ እንዲሳካልን የማይፈልጉ ሰዎች ናቸው ብዬ አስባለሁ። ትልቁ ነገር ራስን መሆን ነው። እንግዲህ በህይወት ውስጥ መሆን የምንፈልገው ነገር ወይም ደግሞ በህይወታችን ስኬታማና ደስተኛ ህይወት መኖር የምንፈልግ ከሆነ የሚል ሐሳብ አለ። ሁለተኛው ደግሞ በህይወታችን እንግዲህ ልናደርገው የሚገባው ሌላው ህልማችንን መከተል ነው። ህልማችን ማለት ምንድነው? በቃ ፖዚቲቭ እኛ ማድረግ የምንፈልጋቸው ነገሮች እንድናሳካ የሚሄዱ ነገሮችን ማድረግ ማለት ነው። ከዚህ ውጪ ኔጌቲቭ ነገር ሊያሰናክሉን የሚፈልጉ ነገሮች ካሉ እነሱን ነገሮች ማቆም አለብን። ምክንያቱም ኔጌቲቭ ነገሮች ድሪም ኪለር ናቸው ወይም ቫይረስ ናቸው። ማድረግ የምንፈልገው ነገር እንዳናሳካ ስርስር እግርና እጃችንን አድርገው የሚያስቀምጡን በመሆናቸው እነዚህ ነገሮች ማየት አለብን። ህልማችንን በመከተላችን ደግሞ እኛ ራስ ወዳድ አድርገን ራሳችንን ማሰብ የለብንም። እንደው ራሳችንን ስለምንወድ ማለት ራሳችንን ስለምናከብር ሰዎችን ስለምናከብር ነው ህልማችንን የምንከተለውና ይሄን ነገር ማድረግ አለብን ብዬ አስባለሁ። ከዚህ በተጨማሪም ደግሞ ለራሳችን ጊዜ መስጠት መቻል አለብን። ለራሳችን ጊዜ ማስጠት ማለት ምንድነው? ለራሳችን ጊዜ ለራሳችን መልካም ነገር ስናደርግ ነው እንግዲህ ለሰዎች መልካም ማድረግ የምንችለው የሚል ሐሳብ አለ። እና ለራሳችን ጊዜ ማስጠት ማለት ደስተኛ የሆነ ህይወት፣ አንቀሳቃሽ የሆነ ህይወት፣ ለሌሎች መትረፍ የሚችል ህይወት መስጠት ስንችል ነው እንግዲህ ይሄን ለማድረግ እንግዲህ ራሳችንን ማመስገን፣ ለራሳችን ጸሎት ማድረግ፣ በየጧቱ ተነስተን ቀን የምናደርገው ነገሮች በሙሉ በማስቀመጥ ያ ነገር እንዲሳካልን ለፈጣሪ ማመልከት ነገሮች በሙሉ ትክክለኛ ለራሳችን ጊዜ መስጠትና ለራሳችን ጥሩ መሆን ያመለክታል ማለት ነው። ከዚህ በተጨማሪ ማድረግ ያለብን ነገሮች ይሄ ቶክሲክ የሚባሉ ሰዎችን ከራሳችን ማረቅ መቻል አለብን። ቶክሲክ የሚባሉ ሰዎች ለምሳሌ ጓደኛ ይችላል፣ ፋሚሊ ይችላል፣ ቦይፍሬንድ ይችላል፣ መርዛማ የሚባሉ ሰዎች እነዚህ ነገሮች ከራሳችን ማረቅ እና ከራሳችን ገለል ማድረግ ራሱ ለስኬትና ደስተኛ ለሆነ ህይወት በጣም ወሳኝ ነው ብዬ አስባለሁ። ከዚህ በተጨማሪም ደግሞ በእውነተኛ መንገድ መሄድ በጣም ወሳኝ ነገር ነው። እውነተኛ መንገድ ምናልባት መራራ አስቸጋሪ ሊሆን ይችላል፣ ነገር ግን መጨረሻው ያምራል። ከዚህ ውጪ ግን አቋራጭ መንገድ በመጠቀም ገንዘብ ለማግኘት ለመክበር የሰዎችን ህይወት በመበጥበጥ ሰዎችን እንደመሰላል በማድረግ ስኬት መፈለግ ማለት መጨረሻው ውድቀት ስለሚችል ሌላው እንኳን ቢቀር ሌላው ባይሳካልን እንኳን ህሊናችንን ሊለቀን ስለማይችል ትክክለኛውና እውነተኛና ቀጥተኛ መንገዱን መጠቀም መልካም ነው የሚል ሐሳብ አለ። ከዚህ በተጨማሪም ደግሞ ድክመት በማሳየታችን ዊክነስ እንደሰው ስላለብን ራሳችንን መውቀስ የለብንም የሚል ትልቅ የሆነ አቋም አለ። መጨረሻ ላይ ደግሞ የምነግራችሁ ነገር ምንድነው? አንዳንዴ ፈሪዎች የምንሆንበት ጊዜ አለ። ኖ ማለት አይሆንም ማለት ፈልጋቸውን ነገሮች የስ እያልን በይሉኝታ የምንኖር ብዙ ሰዎች አለን። ይሄን ነገር ማቆም መቻል አለብን። አንዳንዴ እምቢ ማለት ያለብን ነገሮች እምቢ ስንል ግን በደረቅ ቋንቋና ሰዎችን በሚያስከፋ ሳይሆን ይቅርታ አድርግልኝ ይሄን ነገር ላደርግ አልችልም፣ ይቅርታ አድርግልኝ ገንዘብ ልልክ አልችልም፣ ይቅርታ አድርግልኝና እንደዚህ ሊሆን አልችልም እያልን በለሰለሰ ቋንቋ ኖ ማለት ያለብን አይሆንም ማለት ያለብን ነገር ለሰዎች ማድረግ ለራሳችን ይጠቅማል ብዬ አስባለሁ። እስቲ እናንተ ምን ታስባላችሁ? የተሻለ ህይወት፣ ስኬታማ ህይወት፣ ጥሩ ህይወት ለመኖር ማድረግ ያለብን ነገሮች ምንድናቸው ብላችሁ ታስባላችሁ? ከስር ጻፉልኝ። በሌላ ጠቃሚ ቪዲዮ እንገናኛለን። ስላዳመጣችሁ አመሰግናለሁ። መልካም ጊዜ ለእህት ለወንድሞቼ። ታንኪዩ